سلام ጤና ይስጥልን ውድ የነጭሳር ቲዩብ ተከታታዮች የዚህ ቻናል ነባሩ ስም ነጭሳር በአዲስ አካውንት እይታ ቲዩብ በሚል መጠሪያ መቀየሩን እናበስራለን በቻናሉ ሲተላለፉ የነበሩ ዝግጅቶች ማለትም የስብና ግንባታ ስልጠናና ትምህርት አንቂ ንግግር እንዲሁም ባለማችን የሚገኙ የድንቃ ድንቅ ተፈጥሮችና ኩነቶች ዝግጅት ተጠናክረው የሚቀጥሉ ሲሆኑ ከነዚህም በተጨማሪ ምርቶንና አገልግሎቶን ለማስተዋወቅ እንዲሁም በተለያዩ ጉዳዮች የማማከር ወይንም ካውንስሊንግ አገልግሎት ለመስጠት ተዘጋጅተናል። ይምጡና ይጠቀሙ። በዝግጅቶቻችንና በአገልግሎታችን ላይ ያለውትን አስተያየትና ገንቢ ሐሳብ በኮመንት ማስፈሪያ ላይ ያስቀምጡልን። አድራሻችንን በዲስክሪፕሽን ቦክስ ውስጥ ያገኛሉ። ለዚህ ቻናል አዲስ የሆናችሁ በየጊዜው የሚለቀቁ ትምህርታዊ ቁም ነገሮችንና ሌሎች አገልግሎቶችን ለማግኘት ሰብስክራይብ ያድርጉ። የቻናላችን ቤተሰብ ስለሆኑ እንዲሁም ለሚያደርጉት ድጋፍ ሁሉ እጅግ እናመሰግናለን። እይታ ቲዩብ